ሂሳር ሌሎችን መምረጥ ከኛ በላይ ማስቀደም ወአሽሀዱ አን ላ ኢላሃ ኢላላህ ወሊዩ ሷሊሂን ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ሰለላሁ ዐለይሂ ወዓላ አሊሂ ወሰሕቢሂ ወሰለመ ተስሊማን ከሲራ ወበዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ አላህ ሱብሓነሁ ወተዓላ ይህንን ስብስባችንን ያማረ ስብስብ አላህ ያርግልን። ዛሬ በአላህ ፍቃድ አንድ ርዕስ ላይ ቆይታ እናደርጋለን። ሰመራቱ ተቅዋ ፊ ዱንያ ወል አኺራ፣ የተቅዋ ፍሬዎች። ተቅዋ ያለው ሰው ዱንያ ላይ የሚያገኛቸው ጥቅሞች ምንድን ነው? በዱንያ አኺራስ የሚለውን በዛሬ ፕሮግራም ላይ እንመለከታለን። ተቅዋ ትልቅ ቦታ የተሰጠው ነው በኢስላም። በቋንቋ ደረጃ ተቅዋ ማለት አልዊቃያ አይ አይቂየ ልኢንሳኑ ነፍሰሁ ሚማ የኻፉ ወይሕዘር፣ አንድ ሰው ከሚያስፈራው እሱ ላይ አደጋ ከሚጠላው ነገር ራሱን መጠንቀቅ መጠበቅ ማለት ነው በቋንቋ ደረጃ ይላሉ። በእስጢላህ በሸሪያ ደግሞ ተቅዋ ማለት ይላሉ። ፈየቁሉ ኢማም ኢብኑ አልቀይም ወልኢማም ኢብኑ ረጀብ ረሒመሁሙላህ ኢነ መዳረ ተቅዋ አለ ልዊቃየት ሚን ዐዛቢላህ ወዛሊከ ብፊዕሊ አዋሚሪሂ ወጅትናቢ ነዋሂሂ፣ ከአላህ ስብሓነሁ ወተዓላ ቅጣት መጠንቀቅ ነው። በምን? ያዘዘውን በመታዘዝ የከለከለውን በመከልከል እሱ ካዘጋጀው ቅጣት መጠበቅ ማለት ነው። አላህ ባዘዘው ቦታ ለመገኘት በከለከለው ቦታ ለመከልከል ተቅዋ ይባላል። በቋንቋ ደረጃ አላህ ይህን አስመልክቶ በብዙ ቁርአን አያ ላይ ስለ ተቅዋ ገልጾልናል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ገልጸውልናል። ታላቁ ሰሃባ ሙዓዝ ብኑ ጀበል እንደዚሁም አቢዘር ባስተላለፉት ሐዲስ ሁለቱም የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ አሉ ኢተቂላሃ ሐይሱማ ኩንት፣ አላህን ፍራ የትም ቦታ ብትሆን። ተቆ ያለው ሰው ቀኑም ሌሊቱ ያው ነው፣ ተመሳሳይ ነው። ብቻውም ሆነ ከሰው ጋር ተመሳሳይ ነው። ማን ተቆ ያለው ሰው አላህ የሚፈራ ሰው ከሰው ጋር ሆነ ያው ራሱ ሰው ባህሪው አይቀየርም። ብቻውም ሆነ ያው ነው ባህሪው አይቀየርም። ማንን ስለሚፈራ? አላህን ስለሚፈራ። አላህን ማይፈራስ ከሰው ጋር ሌላ ነው፣ ብቻውን ሰውን ሌላ ነው፣ ሀገር ውስጥ ሌላ ነው፣ ከሀገር ውጭ ሌላ፣ ማንም ሰው ማያውቀው ቦታ ላይ ሲሄድ ሌላ ነው። አላህን እስከፈራ ሁሌም ያ ሰው ባህሪው ተመሳሳይ ነው። ኢተቂላሃ ሐይሱ ማ ኩንት፣ አላህን ፍራ የትም ቦታ ብትሆን። ቻይናውንክ ዱባይ፣ ቱርኮንክ የትም ቦታ አላህ ያያል፣ አላህ ይመለከታል፣ እያንዳንዱ ምስጢሬን ያቀብኛል ብለን አላህን መጠንቀቅ አላህን መፍራት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወአትቢ ሰይአት ልሐሰና፣ መጥፎ ነገር ከሰራ ደግሞ መልካም ነገር አስከትል። የሆነ ሳት ብለን ወንጀለኛ እንወድቃለን። ሰው ነን፣ ሁሉ በኒ አደም ኸጣ ነው፣ የአደም ልጅ ይሳሳታል። ግን በስተታችን መቀጠል ሳይሆን መጥፎ ነገር ላይ ከወደቅን ምን ማስከተል? መልካም ነገር ማስከተል፣ እስትግፋር፣ ሰደቃ ማውጣት የመሳሰሉት። ለምን ተምሑሃ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ታብሰዋለች። ያ መጥፎ ነገር ይታበስና ወደ ጥሩ ይቀየራል። ወኻሊቅ ናሰ ቢኹሉቅን ሐሰን፣ ከሰዎች ጋር ስትኗኗርም ደግሞ በመልካም ስነ ምግባር ተኗኗር። ሱብሓነላህ። አንደኛው ይተቂላህ ሐይሱማ ኩንት፣ ከአላህ ጋር ያለው ምንድን ነው? ግንኙነት ነው። ሁለተኛው መልካም መጥፎ ከሰራ መጥፎ ነገር አስከትል ከራስህ ጋር ነው። ሶስተኛው ደግሞ ከማህበሩ ጋር ያለውን ግንኙነት አሳምር። ይህ ሁሉ ሊሳካና ሊሳከል የሚችለው ምን ሲኖር ነው? ተቅዋ ሲኖር ነው። አላህ ሱረቱ አልምራን ላይ የተናገረውን የቁርአን አንቀጽ አራተኛው ኸሊፋ ዓሊ ብኑ አቢ ጣሊብ እንዲህ ብለው ፈሰሩት። ያ አዩሃ አለዚነ አመኑ ተቁላሃ ሐቀ ቱቃቲሂ ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ እናንተ ያመናችሁ ሰዎች ወይ አላህን ተገቢ የሆነ ፍራቻ ፍሩት። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞቹ ናችሁ እንጂ እንዳትሞቱ። አላህ አጥብቆ ያዘዘን ሙስሊም ሆነ ሙት ዱዓ ሊሆን ይገባል። ዱዓችን ሊሆን ይገባል። እህቴ ዱዓሽ ሊሆን ይገባል። ያ ረቢ ሙስሊም አሉ አድርገህ አኑረኝ፣
ስገለኝም ሙስሊም አድርገ ግደለኝ የሁላችንም ዱዓ ሊሆን ይገባል። ለምን? ሁሉም ነገር የሚስተካከለው መጨረሻው ሲያምር ነው። መጨረሻው ካላማረ ፋይሉ በመጥፎ ከተዘጋ አደጋ ነውና የሁል ጊዜ ዱዓችን የነቢያቶችም ዱዓ ነበረ፣ የደጋግ ሰዎችም ዱዓ ነበረ። ሙስሊም አድርጎ እንዲያኖረን፣ ሙስሊም አድርጎ እንዲገለን። አላህ ምን አለ? ወላ ተሙቱና ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ የሚለውን የቁርአን አንቀጽ አሊ ብን አቢ ጣሊብ ረዲየላሁ አንሁ ምን አሉ? አነ ተቅዋ ተቅዋ ማለት ሂየ አልኢማኑ ቢተንዚል። አልኢማን ማመን ነው። ቢተንዚል በወረደው በአላህ ቁርአን ማመን ነው። በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አምኖ መቀበል ነው። ተግባራዊ ማድረግ መስራት ነው። ያለምንም ጥርጥር መቀበል ማመን ነው። ወልኸውፉ ሚነል ጀሊል ታላቁን ኃያሉን ጌታ አላህን መፍራት ነው። ተቅዋ ማለት እሱን መፍራት ያይኛል። እያንዳንዱ እንቅስቃሴ በእሱ ቁጥጥር ስር ነኝ። አለም ያዕለም ቢአናላሃ የራ፣ ይህ ሰው አላህ እንደሚያውቀው እንደሚያየው አይመለከትም አያውቅም እንዴና? አላህ እንደሚያየው ያይናል እኮ ወላሂ ያይናል። በየተደጋጋሚ የምናገራት ንግር አለቻ የሆነች ቦታ ላይ እዛች ጋ ካሜራ አለ፣ በካሜራ ቁጥጥር ስር ናችሁ ቢባል ሰው ፋውን ለመስራት አይንቀሳቀስ፣ በቃ ያጋልጠኛል ይላል። ጥንቃቄ ሱብሃነላህ፣ ሷሊህ ሆነ አላህስ ከሱ የሚሰወር ነገር አለ? ከሱ የሚደበቅ ምን ነገር አለ? ከአላህ የሚደበቅ ምን ነገር አለ? ለአላህ ምን ሰጠው ነገር ቀለል ማለት የለበትም። አላህ ይመለከተኛል፣ ያየኛል። ባል ከሚስቱ ሚስት ከባሏ ተደብቃ ይሆን? አላህ ይመለከተኛል በንብረቱ በምኑ። ባልም ከሚስቱ ተደብቀ ይሆን? አላህ ይመለከተኛል፣ ያየኛል። አላህ ሁሌ ራሳችሁን ማስቀመጥ ያየኛል፣ እያንዳንዱ እንቅስቃሴ። ኢሕሳን የሚለውን ጅብሪል መጥቶ ሰው መስሎ መጥቶ ነቢዩን ጠየቃቸው። አኽቢርኒ አኒል ኢሕሳን ሲላቸው ቃለ አን ተዕቡደላህ ከአነከ ተራ ፈኢን ለም ተኩን ተራ ፈኢነሁ የራከ። አላህ አንተ ገዘው ልክ እንደምታየው ሆነ፣ አታየውም እኮ ግን እንደምታየው ሆነ ተገዘው፣ ፊት ለፊት አድርገው። አንተ ባታየው እንኳን እሱ ያይሃል፣ አላህ ይመለከተሃል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ያይኛል። አልይ ምን አሉ? ከዛ ወልኸውፉ ሚነል ጀሊል ወሪዳ ቢልቀሊል፣ በትንሽ ነገር መብቃቃት መደሰት፣ በሰጠህ ነገር መብቃቃት መደሰት። ወልስትዕዳዱ ሊየውም ረሒል አሉ፣ ለጉዞ ቀን መዘጋጀት ነው ተቅዋ። ለጉዞ አዎ፣ ጀናዛችንን ተሸክሞ የሚሄዱበት ቀን አለ፣ ለዛ ጉዞ መዘጋጀት። ጀናዛችን ተሸክሞ ሲሄዱ ሰዎች ጀናዛ፣ ሁለት አይነት ጀናዛ አለ። ያ ወይለሃ የሚል አለ፣ ዋ ጥፋቴ ዋ ምን እያል የምትጮነ ጀናዛ አለች። ቀድሙኒ ቀድሙኒ የምትል ጀናዛ አለች። ቀድሙኒ ቀድሙኒ፣ ቶሎ ቶሎ ሰዱኝ፣ ቶሎ ቶሎ ሰዱኝ ትላለች። ለምን? መልካም ስንቅ አላታ፣ ተዘጋጅታላታ፣ የሚታያት ነገር አለ፣ ጀነት ተዘጋጅቶላታል፣ ማረፊያውን ቤቱን ለመግባት ቶሎ ቶሎ ሰዱኝ። ያ ወይለሃ ትላለች። መጥፎ ኮነች። አይነ ተዝሃቡነ ቢሃ፣ ወዴት ነው የምትወስዷት? አታዝኑላትማ። የእሷን ጩኸት ስቃይ ሁሉም አካል ይሰማል፣ የሰው ልጅ ሲቀር። ወልስትዕዳዱ ሊየውም ራሒል፣ ለጉዞ መዘጋጀት። ጉዞ አለን ወላሂ፣ ለማንም አይቀር። ዛሬ ተሸክመን ጀናዛ ቀብር እናስገባለን፣ ነገ የኛ ተራ ነው፣ ተሸክመውን ይሄዳሉ። ዛሬ የሰው ጀናዛ ላይ እንሰግዳለን፣ ነገ ይሰገድብናል። ሳይሰገድብህ ስገድ። የሙስሊም መቃብር ላይ ያለ ትልቅት መልእክት ነው። ሐቂቃ የሆነ እንኳን ሊቀብር ሲሄድ ከሰላት የተዘናጋ ከሆነ ያችን መልእክት አጭር መልእክት ናት፣ ትልቅ ግን ትምህርት ያላት። ሳይሰገድብህ ስገድ። አዎ ጀናዛ ላይ ሳይሰገድብህ ስገድ። የአላህ ቤት ግባ። ከፈን ከመልበስሽ በፊት እህቴ ሂጃብሽን በአግባቡ ሊበሺ። ያ ቀን ይመጣል። አይ ከነ ፀጉር የለም ትሸፈኛለች። ስለዚህ ተቅዋ ይላሉ ዑለማዎች፣ ይህና መሰል ነገሮች አሉ። አብደላ ብኑ አባስ ምን አሉ? ተቅዋ ማለት አዩጣ አላህ ፈላ ዩዕሳ፣ አላህን ሊታዘዙት ነው ላያምፁት። ወዩዝከራ ፈላ ዩንሳ፣ ሊያስታውሱት ነው ላይረሱት አሉ። ወዩሽከራ ፈላ ያክፉ፣ ሊያመሰግኑት ላይክዱት ነው። ተቅዋ ማለት ይሄ ነው አሉ። ዛሬ ግን ዋናው ርዕሴ ስለ ተቅዋ ካልኩኝ፣ ተቅዋ በማግኘታችን ተቅዋ እኛ ላይ ሲኖር የምናገኘው ጥቅም ምንድን ነው? ሰመራቱ ተቅዋ፣ የተቅዋ ጥቅም ዱንያ ላይ ጭምር። ሱብሃነላህ።
ጥቅም እንደዚህ ያለው የሆነ ነገር ካለ እንደዚህ ቦነስ አለ ሲባል እንዴት ነው እኛ ምን ዞር ምን ሮጠው ቦነሱን ለማግኘት? እዚህ ጋር የሆነ ነገር አለ ሲባል አላህ ደግሞ ከሱ ጋር ያለን ግንኙነት ስናሳምረው ስናስተካክለው በዱንያ ላይ ጭምር ብዙ ጥቅሞችን አላህ አዘጋጀልን። ሰመራቱ ተቅዋ የተቅዋ ፍሬዎች የመጀመሪያው አልኹሩጁ ሚን ኩል ዲቅ ከተጨናነክበት ክራውድድ ከሆነብህ ነገር በአጠቃላይ መገላገል ነው። ከጭንቀት አላህ ያውጣሃል። እንደዚሁም ርዝቅ ካላሰብኩ ቦታ አላህ ያመጣል። የመጀመሪያው የተቅዋ ጥቅም ሱብሃነላህ። ጭንቅ ብሎ ነገሮች ክራውድድ ነው ሰው ወላ አግሎ አንተ ተቅዋ ከአላህ ጋር ለግነ ሲያምር አላህ ባላሰብከው ነገር ከዛ ጭንቀት መዛ ያውጣሃል። እዚህ ጋር ርዝቅ ጠበበብ ካላሰብከው ቦታ አላህ ያመጣል። የቁልላሁ ሱብሃነሁ ወተዓላ ወመን የተቅላሃ የጅዐል ለሁ መኽረጃ አላህን የሚጠነቀቅ አላህን የሚፈራ የጅዐል ለሁ ለሱ ያደርግለታል መኽረጃን መውጫን ቀዳዳን አላህ ያበጃጅለታል። ወየርዝቅሁ ርዝቅንም ደግሞ ያመጣለታል ይረዝቀዋል ሚን ሐይሱ ላ የሕተስብ ካላሰብከው ቦታ ካልገመትከው ካልጠበቅከው ቦታ አላህ ያመጣልሃል። አትጠራጠር። አላህ ያለውን እውነት ብለን መቀበል ያለ ምንም ጥርጥር የቂን የሚባለው ነገር በዱዓችን ላይ ትልቅ ተጽዕኖ እንዳለው ታውቃላችሁ። ትልቅ ጥቅም እንዳለው የቂን ያለው ሰውና የቂን የሌለው ሰው ላ ዱዓ ሲያደርግ አንድ አይደለም። የቂን ያለው ሰው አላህ ዱንያ አኼራይን ያሳምርልኛል፣ ይሰጠኛል፣ ይለግሰኛል፣ ይንከባከበኛል ብሎ አላህን ተማምኖ የሚለምንና እየተጠራጠረ የሚለምን ሰው አንድ አይደለም። ኡድኡላህ ወአንቱም ሙቂኑነ ቢልኢጃባ አላህን ለምኑት እንደሚቀበላችሁ እርግጠኛ ሆናችኋል። ነቢዩ ሰለላሁ ዐለይሂ ወሰለም እንደሚቀበለ ነገ የሆነ ዘመድ ና እስቲ ነገ 100,000 ብር የሆነ ነገር ቼክ እጽፍልሃለሁ እሰጥሃለሁ ቢል ሱብሃነላህ እርግጠኛ ሆነ እንሄዳለን እኮ። ፍጡር ሀሳቡን ሊቀይር የሚችል እንዴት በአላህ ላይ እርግጠኛ አንሆንም? እንዴት በአላህ ላይ እንጠራጠራለን ወንድሞች እህቶች? ስለዚህ ተቅዋ ሲኖር አለ አላህ እረዝቅሃለሁ ካለህበት ጭንቀት እገላግልሃለሁ አለ አላህ ስብሓነሁ ወተዓላ። ከመከራ ከጭንቀት ነገሮች ጥብብ ብሎብህ መግቢያ መውጫትህ የት ሊድ ባልክበት ሰዓት አላህ ያመቻችኋል። እነዛ ሶስቱ የጉድጓዱ ሰዎች የሸለቆ ውስጥ የገቡ ሰዎች ታሪክ አታቡ? ሸለቆ ውስጥ የገቡ ሰዎች ታሪክ እኮ ዝናብ መጥቶባቸው እንጠለል ብለው ሲገቡ ከተራራው ቋጥኝ ድንጋይ መጣና የሸለቆ ወንበር ዘጋው። ተጨናነቁ። አንደኛቸው ምን አለ? ዛሬ ከዚች መከራ ነፃ ልንወጣ የምንችለው ከዚች ጭንቀት ልንድን የምንችለው አለ ለአላህ ብለን የሰራነው ስካለ በዛ ስራችን ካልሆነ መውጣት አንችልም። አንዱ ቀጠለ፣ ያ ረብ እናት አባት ነበሩኝ እነሱን እንከባከባለሁ። አንድ ቀን አምስቼ ስመጣ እናት አባት የተኝተው ጠበቁኝ። ሁልጊዜም ደግሞ ወተት እነሱን ሳላጠጣ ቤተሰቦችን ሚስት ልጆችን አጠጥቼ አላቅም። ያን ቀን ስመጣ ተኝተዋሉ። እንዳልቀሰቀሳቸው ምን ላይ ናቸው? እንቅልፍ ላይ ናቸው። ይዤው ቆምኩኝ በመሃል ሲነሱ ላጠጣቢ ልጆቼ ይጮዋሉ። ሱብሃንአላህ እስከ ሱቢ ሰላት ድረስ ይዤው ቆምኩኝ አለ። ይሄን ላንተ ብዬ ካደረኩ ካለንበት መከራ ጭንቀት ነጃ በለናል። ከፈታለች መውጣት አይቻልም። ሁለተኛው ቀጠለ። ያጎት ልጅ ነበረች። ወንድ ልጅ ሴትን እንደሚወደው ወደድኳት አለ። እሱ ግን ውዴታውን በሐራም ለመግለጽ ሞከረ። ዚና ሊሰራ ጠየቀ። ዛሬ እንደዛ አለ። ትንሽ ኪስ ሲያብጥ ደረት ምናምን እዚህ ላይም ኪሱ ሲያብጥ ማለት ሀብሱ ሲመጣ ምን ሲል አካውንት ሲሞላ በቃ የሰው ልጆችን በአጠቃላይ ማሽከርከር የሚፈልግ ሰው አለ። ሙጅርም የሆነ ሰው ማሽከርከር። ነይ አንቺ 100,000 ብር ሰጥሻለሁ፣ ነይ ዛሬ ከኔ ጋር ይላል። እዛ ጋር ይቀይራል። የሴቶችን ህይወት የሚያበላሻል። አላህ ይጠብቅ። አሚን በለዋ። ይህኛው በዚሁ አሰባት። ዘርበል አለችው። አገር ውስጥ ድርቅ ተከሰተና ሰው ወደ ዘመዱ ይመጣል። እቺ ሴት ሩጣ መጣች። ቸገረኝ ስትለው ያን ቀን የጠየቅኩሽን ጥያቄ እሺ ካላልሽ ዛሬ የለም አላት። 120 ዲናር ሊሰጣት ተስማማ። ምን በሱና በሷ መካከል ያለውን ነገር እሺ ልትከፍት ልብሷን ልታወልቅ ማለት ነው። ዚና ሊሰራባት ሁሉም ነገር ተመቻችቶ አለ። ሱብሃንአላህ የምፈልገውን ነገር ልፈጽም ስን ኢተቂላህ ያ አላህ አላህን ፍራ አላህ በፈለገው መልኩ ካልሆነ እንዳቀርበኝ አለ። አንተ የሰው ልጅ ይላሉ ዓሊሞች ሲናገሩ ስሜቱ ሲወድቅ አንድ ሶስተኛ አቅሉን ይስተዋል፣ የት እንዳለ አያውቅም። ይህ ሰው ኢተቂላህ አላህን ፍራ ሲባል አላህን ፈርቶ ደንቅጦ ተነሳ። ገንዘቡንም በነፃ ሰጣት።
يا رب الله يانكن اونت انتن فرجي ከዛ መጥፎ ነገር የተቆጠብኩ እንደሆነ እንደዚሁም ለሷን በነጻ ይሄንን በቃ ላንተ ብዬ ሰራውኩን ከዚህ በኩል ካለንበት መከራ ነጻ በለናል ተከፈተሽ መውጣት አይቻል ሶስተኛውም ገለጸ ሰራተኞች ነበሩኛል ሰራተኞች ያላችሁ የሰራተኛን ሀቅ አ ላቡ ሳይደርቅ ስጡ አሉ ነብዩ ሰለላሁ ዐለይሂ ወሰለም ካሰራችሁ በኋላ ላቡ ሳይደርቅ ስጡ ቆይ ነገና ከነጎዳና የሆነ ነገር ካስተስገነባለ ታሰራለ የሆነ ነገር ቆይ ነገና ለምን በአላህ ሐቁስት ዙልም ነው መጥሉል ኸልይ ዙልም ነው ያብታ ማዘግየት መክፈል እየቻለ ማይከፍልም ራሱ ዙልም ነው አለ አላህ ምልክተኛ ይህ ሰራተኞች ነበሩኛል ሁሉንም ከፈልኩ አንዱ ቅር ተሰኝቶ ሄደ በሱ ገንዘብ ሚራባውን ከብት ምኑን አራባውና ከጊዜ በኋላ መጣ ያኔ ጠየቅኩን ገንዘብ ባክን ቢያልኩን ዛሬ እስጠኛል የምታዩ ባጠቃላይ አንተ ነው የነዳ ይዳልኩታ የነዳ ይዞ ይዳል ሱብሃንአላህ አንድም ሳስቀር ይዞብኝ ይዳል እንደውም አታሽፉብኝ ሲል አረ ያሽፍኩባ አይደለም ያንተ ነው አልኩታለ በሱ ገንዘብ ስላደረው ጌታዬ ይሄን ላንተ ብዬ ከሰራው ነጃ በለናል በሩ ተከፈተ ወጡ ለአላህ ብለን የሰራነው እሱን ፈርተን የምናደርገው ነገር ካለንበት መከራ ጭንቀት ነጃ ይለናል አላህ ሁለተኛ የተቋ ጥቅም አላህ ጉዳዮቻችንን ያግራራልናል ይሁን ለሙተስቲድ ገርበገር ይሆናል እዛም ስትል ልታስፈጽም ገር ይሆናል ምን ሲሆን ተቅዋ ሲኖር አላህ ምን አለ ወመን ይተቂላሃ ይጅአልሁ ሚን አምሪሂ ይስራ አላህም ይተነቀቅ አላህም ይፈራ ጉዳዩን አላህ ገርበገር ያደርግለታል ያቀልለታል እዛም ስትል ሱብሃንአላህ ባንዲ ሲፈጽም ዝም ብሎ አይደለም ከአላህ የተሰጠ ስጦታ ነው ከሱ ጋር ያለ ግንኙነት ያማረ ሲሆን አላህ ከማህበረሰብ ጋር ለግነት ያማረ እንዲሆን አላህ ያደርጋል ከአላህ ጋር የተጣላ ከማህበረሰቡ ጋር ሰላም ይሁን ሞቅ ከአላህ ጋር ያማረ ከሌላው ጋር ያማረ ግንኙነት አይኖርም ሁለተኛ ነው ሶስተኛው ደግሞ ተቅዋ ያለ ሰው አላህ ትክክለኛ ንውቀትን እንዲለግሰው ሐቅ ባጢል እንዲለይ ከመጥፎ ነገር እንዲርቅ በጥሩ ቦታ እንዲገኝ አላህ ያደርጋል واتقوا ويعلمكم الله الله انفروا الله ያሳውቃችሁ አለ ያስተምራችሁ አለ ان تتقوا الله يجعل لكم فرقانا الله ان تتقوا الله يجعل لكم لنانت يدرجلاتوال فرقانا فرقان مندنو اي علما تفرقون به بين الحق حقائق والحق والباطل حقنا باطل متليبت سنهنا بدعان متليبت شركنا توحيد متليبت የፍጥሯን ሐቅ መታወቅበት ባጠቃላይ አላህ እንድትረዳ እንድታውቅ ያደርጋል ምን ተቅዋ ሲኖር ተቅዋ ከሌለ ዒልሙ ብቻ ዋጋ የለውም አብዱላህ ኢብኑ መስዑድ ምን ይላሉ ለይሰል ዒልሙ አንከስረተል ሐዲስ ይላሉ ዒልሙ ማለት ሐዲስ ብዙ ማያዝ አይደለም አሃ ወላኪነል ዒልሙ አንከስረተል ኸሽያ ይላሉ ዒልሙ ማለት አላህን መፍራት አላህን ካልፈራ ይሁዲዎችም ዒልም ነበራቸው አላህን አልተገዙበትም አላህን አልፈሩበትም ከመሰል الحمار يحمي الاصفار አላቸው انما يخشى الله من عباده العلماء አላቸውኮ አውቆ አላህን ካልተጠነቀቀ አደጋ ነው ዓሊም ሆኖ አላህን ካልፈራ ዓሊም ሆኖ አላህን ያዘቦታ ላይ ካልተገኘ ከከለከለ ሞቶ ካልተከለከለ ይሄ جهልና ነው ምሉት ለማውት ገደል ውስጥ ይከታል ብዙ ሰው ሊያጠም ይችላል አላህ ይጠብቀን ስለዚህ አላህ ትክክለኛ ዕውቀትን እንድናገኝ ያደርጋል አራተኛ ደረጃ ተቅዋ ሲኖር የአላህን ውዴታ እንድናገኝ ያደርገናል አላህ ይወደናል አላህ ከወደደ ማን ቢጠላ ማን ሊጎዳህ ወንድሜ እህቴ ማን ሊጎዳሽ አ አላህ ምን አለ ኢንላላህ ይሁብ المتقين አላህ ሙተቆችን ይወዳል አለ አላህ የሚፈራ አላህ ብቻ አይደለም ይወደው መላእክቶች ይወዱታል የሰው ልጆች ይወዱታል يقول الرسول عليه الصلاه والسلام الله سبحانه ما له نبي عليه الصلاه والسلام بحديثه سينغرون انديال اذا احب الله العبد الله عندن باريا يوجدو غزي نادى جبريل جبريل النابل يطراوال ان الله يحب فلانا فاحببه كان الله كان يودوال وددوا يلوال سيحبه جبريل جبريل يودوال فينادي جبريل في اهل السماء سماو استعلوا ملافتوچن جبريل يطارال ان الله يحب فلانا فاحبه الله اكلني ودوال وجدوه تلاچوال فيحبه اهل السماء سماو استعلوا ملافتوچ باتقلا يودوتال ثم يؤدوا له القبول في الارض رواه البخاري ومسلم كذا بالا بمدر لاين الله تقبلنت انديادرغ اندي ودد الله يادرغوال الله يتقبلوا الله يوددوا سو الله غا يلغنت يا مارسو
ከፍጡራኖቹ ጋር ባጠቃላይ ያማረ አላህ አድርግለታል። ከሰው ጋር ለግነት የተሳከረ እንዲሆን አላህ አድርግለታል። በምን አላህን የሚወድ አላህን የሚፈራ። ስለዚህ አላህ ከወደደ ማን ቢጠላ? ወላሂ ማን ቢጠላ? የአላህ ውዴታ ሁሌም መሆን ያለበት ቁል ኢን ኩንቱም ቱሂቡን አላህ ፈተቢኡኒ በላቸው። እውነት አላህን የምትወዱ እንደሆነ እኔን ተከተሉኝ በላቸው። አላህ ነው እኮ የመሰከረው። ነቢዩን መከተል ነው፣ የነቢዩን ጎዳና መያዝ ነው። ለምን ዩሕቢብኩም አላህ፣ አላህ ይወዳቸዋል። የአላህ ውዴታ እንዲመጣ ያደርጋል። አላህ ከጠላህስ ጅብሪል ይጠላሃል፣ መላእክቶች ይጠላሉ። ምድር ላይ እንድንጠላ ያደርጋል አላህ። አላህ ይጠብቀን የአላህን ውዴታ ማግኘት። ለዚህ ነው ዑመር አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ነገ የኸይበር ዕለት እኮ ነው እችን ሰንደቅ ዓላማ ባንዲራን የኢስላም ባንዲራን ነገ አላህና መልእክተኛን ለሚወድና አላህና መልእክተኛ ለሚወዱት ሰጣለሁ ሲሉ ሰሃቦች በአጠቃላይ ጓጉ። ማን ይሆናሉ? ሁሉም ተመኙ። ዑመር ምን ይላሉ? እንደው ስልጣን የሚባልን አልተመኘውም ያን ቀን ቢሆን እጄ አሉ። ለምን ያን ቀን የተመሰከረው ምስክር አላህና መልእክተኛን የሚወድ የሚወዱ ስለተባለ ዑመር ያን ቀን እኔ በሆንኩኝ ብሎ ተመኘዋል። ነቢዩ በነጋታው ሰሃቦች ጓጉቶ ሲሄዱ አይነ አሊ ብን አቢ ጣሊብ አሉ። አሊ የት አለ? አሉ። የተመሰከረላቸው አሊይ ነበሩ። ሱብሃነላህ። አላህን መውደድ ይህን ጥቅም ያመጣል። ሌላኛው በአምስተኛ ደረጃ አላህን ስንፈራ የአላህ እርዳታ ከኛ ጋር ይሆናል። አላህ ይረዳናል። የአላህ እርዳታ ይመጣል። አላህ እንዲረዳን ጉዳዮቻችንን በአጠቃላይ አላህ እንዲያሳክልን አላህ ያደርግልናል። በምን አላህን ስንፈራ ወሁወ ማዕኩም አይነማ ኩንቱ ሙሳና ሃሩንን ሲያናግር ላ ተኻፋ ኢነኒ ማዕኩማ አስመው ወአራ። አላህን ስንፈራ የእሱ ስንሆን ወላሂ እርዳታው የሚያመጣው እሱ ነው። ሌላ አላህን መፍራት በረካ ነገሮች በረካ እንዲሆን ከሰማይ በረከቶች እንዲፈሱ አላህ ያደርጋል። አላህ ምን አለ? ወለው አነ አህሉ አህል አልቁራ አመኑ ወተቀው ለፈተሕና ዓለይህም በረካት ሚን አሰማ ወልአርዳል። እንደ የከተማይቷ ነዋሪዎች አላህን በፈሩና እንደዚሁም በተጠነቀቁ ኖሮ አለ አላህን ባመኑ በተጠነቀቁ ኖሮ ለፈተሕና ዓለይህም በረካት በረከቶችን ከፍትላቸው ነበር አለ አላህ። ሚን አሰማ ከሰማይ ወልአርድ ከምድርም አለ። አላህ የሚፈራ ሰው የተመቻቸን ኑሮ በረካ ያለው ኑሮ እንዲኖር ያደርገዋል። በተቃራኒው አላህን አለመፍራት በምድር ላይ ፈሳድ እንዲከሰት ያደርጋል። ዛሃረ አልፈሳድ ፊል በር ወልባህር ቢማ ከሰበት አይዲ ናስ እንዳለው አላህን መፍራት በዱንያም በአኺራም አላህ ብስራት እንድናገኝ ያደርጋል። አላ ኢነ አውሊያ አላህ ላ ኸውፉን አለይህም ወላ ሁም ያሕዘኑን። አዋጅ! የአላህ ወዳጆች እኮ ማለት በእነሱ ላይ ፍራቻም ሐዘንም የለባቸውም። እነማን ናቸው? አለዚነ አመኑ፣ እነዚያ ያመኑ። ወካኑ የተቁን፣ እሱ የሚጠነቀቁ እሱ የሚፈሩ። ለሁም ልቡሽራ ፊል ሐያቲ ዱንያ ወፊል አኺራ፣ ለነሱ በዱንያም በአኺራም ብስራት አላቸው አሉ። የዱንያውን ብስራት ሲናገሩ ዑለማዎች አንደኛ አላህ ሱብሓነሁ ወተዓላ ሰዎች ዘንድ እንዲወደድ ቀልቡ መልካም ነገር እንዲያስብ ሷሊህ ጥሩ ጥሩ የሆኑ መናሞች እንዲመለከት መልካም ነገር እንዲያገኝ አላህ ያደርግለታል አሉ። በአኼራ ደግሞ አላህ ስብሓነሁ ወተዓላ ከጀሃነም እሳት ነፃ ብሎት ብስራቱን ኢነ ለዚነ ቃሉ ረቡና ላህ ሱመ እስተቃሙ ተተነዘሉ ዓለይህም ልመላኢከቱ አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነት ለቲ ኩንቱም ቱአዱን እንዳሉ አላህ። እነዛ ጌታችን አላህ ነው ብለው ቀጥ ያሉ ወለን ዘለም ያላሉ አላህን በብቸኝነት የያዙ በሚሞቱበት ሰዓት መላእክቶች ይወረዳሉ። ምን የሚሉ አላ ተኻፉ እንዳትፈሩ፣ የምትሄዱበት የተስተካከለ ነው። ወላ ተሕዘኑ እንዳታዝኑ፣ ትታችሁት የምትሄዱት ቤተሰቦቻችሁ ይላል። ለእነሱም እንዳታዝኑ አላህ አላቸው። ወአብሽሩ ተበሰሩ ይላቸዋል። አያችሁ፣ ቢልጀነቲ ለቲ ኩንቱም ቱዓዱን፣ ያ ቃል የተስፋ ቃል ሲገባላችሁ በነበረው በጀነት ተበሰሩ ይሏቸዋል። ለማን? አላህ ስብሓነሁ ወተዓላን ለሚፈሩ ሰዎች አላህ ያዘጋጀው ነው። አቢ ዘር ረዲየላሁ አንሁ ምን ይላሉ? ቃለ ቂለ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ለነቢዩ ዐለይሂ ሰላቱ ወሰላም ተባሉ፣ አራአይተ ረጁሉ ያዕመሉ ልዓመለ ሚነል ኸይር ወየሕመደሁ ናሱ ዐለይሂ። እስቲ አንድ ሰው ኸይር ሰርቶ ሰርቶ በዱንያ ላይ ሰው የሚያመሰግኖ ከሆነ እንዴት ነው ሲሏቸው፣ ቃል ቲልከ አጁል ቡሽራ ሊልሙእሚን አሉ። እችማ ለሙእሚን ብስራት ናት ለሙእሚን ብስራት ናት አሉ።
መልካም ሰርቶ ሲወደስ ሲወደድ ካያችሁም አላህ በዱንያ ላይ ያመጣው ለሙእሚን ብስራት ናት። ሌላው ከአላህ መፍራት ከጠላት ተንኮል እንድትጠበቅ አላህ ያደርጋል። ጠላት ተደብቆ ሰራ ቢያሰርብ ምን ቢልብ አላህን ንፈራ ሰው አላህ ይጠብቀዋል። አላህ ምን አለ? ወኢን ተስቢሩ ብትታገሱ ወተተቁ አላህን ብትጠነቀቁ ብትፈሩ ላ ያድሩኩም ከይዱም ሸይአን የነሱ ተንኮል ትንሽ እንኳን አይጎዳችሁም አለ አላህ ሱብሓነሁ ወተዓላ። ኢነላህ ቢማ ያዕመሉነ ሙሒጥ አለ ሱብሓነላህ። በምን ይሄ ሁሉ የሚገኘው? በተቅዋ ነው፣ አላህ ሱብሓነሁ ወተዓላን በመፍራት ነው፣ ከሱ ጋር ባለን ግንኙነት ነው። ከሱ ጋር ያለን ግንኙነት ያማረ ሲሆን የተስተካከለ ሲሆን አላህ ሱብሓነሁ ወተዓላ ማንም ሰው እኛን እንዳይጎዳን አላህ ያደርጋል። ሌላኛው ጥቅም ዘሬ ያማረ እንዲሆን አላህ ያደርጋል። ሱብሓነላህ። ዘሬ ያማረ የተስተካከለ ካንተ በኋላ ዘሮችህ መልካም ነገር እንዲያገኙ አላህ ያደርጋል። ቁርአን ያለው አላህ ምን አለ? وليخشى الذين لو تركوا من خلفهم ذرية ضعافا خافوا عليهم فليتقوا الله وليقولوا قولا سديدا النظام قالاتو دكامو ذرياوچن بيتو نورو بنرسو لا يميفروت يتيموچن گودا لا يتنققو على الله ملكام نغر يسرو لمن الله ان يميفرو قالاتو لالو نغر خير نغر اندي متالاتو سوره كاف لا كل جزء جمعة من قراءة القرآن على التشا. وأما الجدار من إلال وأما الجدار فكان لغلامين إلال إيه قد قدوا كو الزي قد قدوا لي يالو يا موسى أنا يا خضر تارك لي موسى عليه السلام إيه نقركو اندي بتأيكات شو جنزب بتأيكي ونقر بيلوكو منام بلو تأيكو نبرنا خضر عليه السلام يوني تشتام مش بيثنا برات سياستاكلو ለዚህ እኮ የሆነ ነገር እኮ አስተዋጽኦ ቢያደርጉልን አይነት ነገር ሲያደርጉ በቃ እዚህ እናንተ መለያየት እዚህ ነው ብሏቸው ነበር። እዛ ታሪክ ላይ እነዚህ ግድግዳቸው የተስተካከለላቸው የቲሞች ልጆች ምን አይነት ሰዎች ነበሩ? ያንን ነው አላህ የሚያነሳው። ወአመል ጂዳሩ ፈካነ ሊጉላመይን የቲመይና የግድግዳውማ የሁለት የቲሞች ወጣቶች የቲሞች ነበሩ። في المدينة بمدينة وس وكان تحته كنز لهما على الله سبحانه وتعالى كسروا لي تلك يتدبك أمن الله دل بحر تعالى وكان أبوهما صالحا ياتو أباتو تشاتو كولاجو تشاتو من نبرو صالح نبرو دق نبرو بابات دق النت بولادوش دق النت النزيل جوج خير نقر دياغ يتدرقوا ياتو سيد بن مسيب إلى المحدث ناتو أنا يكو بزو صلاة مسجدو ብዙ ጾም ጾም እኮ ለእናንተ ነው ያሏቸው ነበር ለልጆቻቸው። ለምን? ከዛችን የቁርአን አንስ ወካነ አቡሁማ ሷሊሃን መልካም ነገር እንዲያጋጥማችሁ ብዬ ነው ኸይር ነገር ማበዛው። አንተ ኸይር ነገር ላይ አላህን መፍራት መጠንቀቅ ከበስተጀርባ ያለው ነገር እንድትጠነቀቅ አላህ ያደርጋል። ከዱንያም ቅጣት አላህ እንድንጠበቅ አላህ ያደርጋል። በምን? አላህን በመፍራት አንነጃት ሚን አዛብ ዱንያ ከዱንያ ቅጣት። واما الثمود فهديناهم ثمودن ما مراناچو فاستحبوا الاعمى على الهدى فاستحبوا الاعمى على الهدى على الله اورنتن مرطو كتكلنيو منجد فاخذنا فاخذتهم الصاعقه على الله سبحانه وتعالى ان السنن مبرق يازچاچو على الله صاعقه العذاب يمبرقطات صاعقه العذاب هون بما كانوا يكسبون سيسروت بنبروا حطياتاچو እነሱን ዝቅ መታደርጋቸው የምታዋርዳቸው አላህ ቁጣት ላከባቸው። ነገር ግን ተቋ ቢኖር ከእንደዚህና ከመሰሉት መከራ ይጠበቁ ነበር ይላል አላህ Subhanahu Wa Ta'ala። የተቋ ፍሬዎች ሐቂቃ በጣም ብዙ ናቸው። እዛው ቁርአን ላይ ምን አለ? ረሰውት ወነጀይነ الذين آمنوا وكانوا يتقون الى ليسمو ذوش ላይ ወነጀይነ الذين آمنوا እነዛን ያመኑትን ደግሞ ነጃ አላቸው። ማን? وكانوا يتقون ሲፈሩ የነበሩት። ስለዚህ አላህ ሱብሓነሁ ወተዓላ መፍራት በዱንያ ላይ የሚያመጣልን ጥቅም አለ። የአኺራ አንድ ጥቅም ጠቅሼ ልዝጋው ፕሮግራሜ። አኺራ ላይ ብዙ ጥቅሞች አሉት አላህን መፍራት። ከጀሃነም እሳት ምንድንበት ነው ብዙ ተብሏል። ነገር ግን ወዳጅ የነበርከው በዱንያ ላይ ወዳጅ የነበሩ ሰዎች አኺራ ላይ ምን ይሆናሉ? ግማሽ ለግማሽ ምንድነው? ጠላት ነው የሚሆኑት አላህ አልአኺላሁ بعضهم لبعض عدو للمتقين
አኺላዎች እነዚህ ወዳጆች ከፊሉ ለከፊላቸው ምንድናቸው? ጠላቶች ናቸው። ማን ሲቀር አላህን የሚፈሩ ሲቀሩ አለ አላህ Subhanahu Wa Ta'ala። አላህን የሚፈሩ ሰዎች ግን እዛ ምንድናቸው? ወዳጅ ናቸው። እንዲዋደዱ አላህ ያደርጋል። ስለዚህ የተቅዋ ብርሃን እኛ ላይ እንዲገባ የመጀመሪያው ዱዓ እናድርግ። ተቅዋ የምናገኝባቸው መንገዶችን ላይ እንቀመጥ። ጣለበል ዒልም ላይ መስጊድ ላይ እናዞትር፣ ቁርአን ላይ እናዞትር፣ ዚክር ላይ እናዞትር፣ ዱዓ እናብዛ። ከአላህ ጋር ያለን ግንኙነት ሁሌ በቃ አላህ ይመለከተኛል፣ የሆነ ነገር ስሰራ አላህ ያየኛል። አንድ ሙሐመድ ኢብኑ ሐቢብ የሚባል ሰው ነበረ የሚኖረው ይሄ ምንድን ነው አራጣ ወለድ ነው የሚኖረው፣ እያበደረ በዛ ነው የሚኖረው። በቃ እጥፍ ድርብ እያለ እየተቀበለ ልብ በሉ፣ ወንጀል ስንሰራ አላህ ብዙ ጊዜ ሊሰትርን ይችላል። እምቢ ስንል ግን አላህ ምን አድርጓል? ሊያጋልጠን ይችላል። ይሄ ሐቢብ ኢብኑ ሙሐመድ የሚባል ሰው በወለድ ሲጨማለቅ አንድ ቀን ሲጫወቱ ህፃናት ልክ ሲመጣ ጃኪሉ ሪባ አሉ። ሱብሃንአላህ ሪባ የሚበላው መጣ አሉ። ህፃናት ናቸው። ይህ ሰው ባለበት ቆመ፣ ፊቱን ወደ ግንባሩን ወደ ፊቱ ወደ መሬት አዘቀዘቀ። ያ ረብ አፈሺተ ሲሪ ኢለ ስቢያን ሚስጥሬን ለህፃናት ታጋልጠኝ ጌታዬ አለና ወደ ቤቱ ተመለሰ። ማልቀስ ጀመረ። ጌታዬ ይሄ ሁሉ የሰበሰብኩት ገንዘብ እኔ አንተ እስረኛ ነኝ፣ ራሴን ነፃ ማውጣው በዚህ ሁሉ ገንዘቤ ነው አለና ሙሉ ሰደቃ ወጣና ያ ረብ ብሎ ቀለሊት ማልቀስ ጀመረ። ጌታዬ አንተው ማረኝ፣ ይቅር በለኝ ያለ ማልቀስ ጀመረ። ከዕለታት አንድ ቀን ድጋሚ ሲወጣ ህፃናቶቹ እስኩቱ፣ ዝም በሉ፣ ጃአ ሐቢቡ ለአቢድ አሉ። አቢዱ ሐቢብ አላህን የሚገዛው ሐቢብ መጣ፣ ዝም በሉ አሉ። ይህ ሰው ምን አለ? ጌታዬ የፈለግከውን ከፍ ታደርገዋለህ፣ የፈለግከውን ዝቅ ታደርገዋለህ። ሁሉም ነገር በአንተ እጅ ነው ያለው። ትላንት አዋርደውት ነበር አለ፣ ዛሬ ደግሞ እንዲከበር አደረገው። ምን አላህን መፍራት ተቅዋ፣ አላህን ፈርታን ነገር ስትተው አላህ በአንዴ እንዲስተካከል አላህ ያደርግልሃል። ከጭንቀት ነጃ ይላል። ዛሬ ይመጣል ብዙ ሰው አንቺንም እህቴ ቆርቆሮ ይዞ መኪና ይዞ ሊያታልሽ ነይ ይልሻል። አንተንም የሆነ ነገር ብላ ልታታለ ሀይ ቱለ ይኸው ለአንተ ተስተካክ እያሉ ትላለች። እንደ ነቢዩላህ ዩሱፍ ሊያሳስቱ ጥሪ የሚያደርጉ ነገው መልቅያማ ከዛች ጭንቀት አላህ ነጃ ሚላቸው የእርሱ አርሽ ጥላ ስር ከሚያስገባች ሰዎች አንዱ ማን ነው? ወረጁሉን ዳቱ ዛቱ መንስቢ ወጀማሊ ዳቱ ኢምራቱን ዛቱ መንስቢን ወጀማሊ የቁንጅና የሀብት ባለቤት ሴት መታ ና ብላ ስጠራው ለዝሙት ስጋብዘው ቃለ ኢኒ አኻፉ ላህ እኔ አላህን እፈራለሁ ያለ ሰው አላህ ከመከራ ከጭንቀት አላህ ይጠብቀዋል። በወንድ ብቻ አይደለም ሴቷን ማለት ነው። ዛሬ ቆርቆሮ እንዳልኳችሁ የሆነች መኪና ይዛል የሆነች ነገር ገንዘብ ምናምን እየሰጠ ምን እያለ ቲፕ እየከፈለ አሉ እኮ በቃ ቲፕ ምናምን እየሰጠ ካፌ ገብቶ ከዛ ሊሸነግል ሊያታለል በእንደዚህ ሲመጣብሽ በጭራሽ ኢኒ አኻፉላህ እኔ አላህን እፈራለሁ። አላህን ፈርተ ከመጥፎ ነገር ስትርቅ፣ አላህን ፈርተ ሽህቴ ከመጥፎ ነገር ስትርቂ፣ ስንርቅ አላህ ያማረ በትዳሩም ያማረ በኑሯችን ያማረ ሁሉን ነገር የተስተካከለ አላህ ያደርገዋል። ተቅዋ ብዙ ጥቅሞች አሉትና አላህ ለሁላችንም ተቅዋን አላህ ይለግሰ፣ ተቅዋን አላህ ይለግሰ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። አላህ ሱብሓነሁ ወተዓላ በትክክለኛ መንገድ እሱን የምንፈራ አላህ አድርገን፣ እሱን የምንጠነቀቅ አላህ አድርገን፣ እሱን በብቸኝነት ይዘን ሁሌ እሱን የምንፈራ አላህ አድርገን፣ በቀኑም በሌሊቱም እሱን የምንፈራ አላህ አድርገን፣ እሱን የምንፈራ አላህ አድርገን። ሁሌ ያየኛል ይመለከተናል ብለን ቀልባችን ለእሱ ፍራቻ ክፍት አላህ አድርግልን፣ ክፍት አላህ አድርግልን። እርስ በራሳችን ያለን ግንኙነት ያማረ አላህ አድርግልን። አንዱ አንዱን ከመበደል አላህ ይጠብቀን፣ ከበደል አላህ ይጠብቀን። ሰውን ከመበደልም ከመበደልም አላህ ይጠብቀን። ሰላም አላህ ያርገን። በመካከላችን ያለው ግንኙነት ያማረ አላህ አድርግልን። መከራውን አላህ ከኛ ያንሳልን፣ በላውን አላህ ከኛ ያንሳልን። በመልካም ነገር ሁሌ የምንሽቀዳደም አላህ ያድርገን።
ልጆቻችንን ሷል አላህ አርግልን ከመጥፎ ነገር አላህ ይጠብቅን ከመጥፎ ነገር አላህ ይጠብቅን በሄዱበት በትምርት ቤቱም ቤቱም ቦታ ላይ አላህ የሱ ጥበቃ ይለያቸው አላህ ይጠብቅልን ያላገባውን ወጣት ጥሩ ትዳር አላህ ይለግሰው ለሴቷም ሷሊህ ባል ለወንዱም ሷሊህ ሚስት አላህ ይለግሳት ልጅ የሌለውም ልጅ አላህ ይለግሰው የሁላችንም መጨረሻ አላህ ያሳምርን ርዝቃችንን አላህ ያስፋልን እሱን ፈርተን በሱ ፍራቻ ኸይር ነገር የምናገኝ አላህ ያድርገን የሱን ፍራቻ አላህ ይለግሰን ትልቁ ርዝቅ እሱን መፍራት ነው ሰው እንዲያከብር የሚያደርገው አላህን የሚፈራን ሰው ነውና እሱን ምንጠነቀቅ አላህ ያድርገን ዓለም ላሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው ሀገራችንን ሰላም አላህ አርግልን ፊሊስጤም ያሉት ወንድሞቻችንን ሰላም አላህ አርግልን አላህ ይጠብቃቸው ድሉን ለነሱ አላህ አርገው ድሉን ለነሱ አላህ አርገው ቤተ መቅዲስን በነሱ እጅ አላህ ያስገባው ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصلى الله على نبينا محمد وعلى آله وصحبه وسلم وآخر دعوانا الحمد لله رب العالمين السلام عليكم ورحمة الله وبركاته